مسارات تاتاي مواكر بيزيس بهبرة تساوست بساوش مكاكل بامرت بلوت بكففلنا بفجوتا مسكوش يالوتن ايكونومياوي جنينيو نتوش يميا ملكت تنسى حساب نوم بهبرة تساوست يمي جنيو كستاتوش استساسبوش عملكاكتوشنا نزيهن يمي اكناونو باچو درجتوشنا تاقواموش بمساراتو لا يمي جنبونا برسو يمي وسنونا چو لمرتايلوش ادكت عمجنا تسمامي يونو يمرت جنينيو نتوش ايكونومياوي جنينيو نتوش سلمي اسفلقو የምርታይሎች እድገት የምርት ኢኮኖሚያዊ ግንኙነቶች ለውጥም ያስከትላል የኢኮኖሚያዊ ግንኙነቶችም ለውጥ የመሰረትን ለውጥ ያስከትላል በቅድመ ሶሻሊስት ስርዓቶች ውስጥ በርካታ ኢኮኖሚያዊ ግንኙነቶች አሉ ያሮጌው የቀድሞ ስርዓት የምርት ግንኙነቶች በወቅቱ ያለው ስርዓት የምርት ግንኙነቶችና የወደፊቱ ስርዓት ጥንስስ የምርት ግንኙነቶች አብረውም ይገኛሉ። ይሁን እንጂ ኢኮኖሚያዊ የሆኑ የምርት ግንኙነቶች በሙሉ በአንድ በተወሰነ የእድገት ደረጃ ላይ ለሚገኝ ህብረተሰብ ለዓላይ መዋቅር መሰረት ሆነው ያገለግሉ አያገለግሉም። በዚህ ጊዜ መሰረት ተብለው የሚጠሩት ኢኮኖሚያዊ የሆኑት የምርት ግንኙነቶች ለዓላይ መዋቅሩ የተገነባባቸው ግንኙነቶች ብቻ ይሆናሉ። ያለፈው ስርዓት ርዝራዥና የወደፊቱ ስርዓት ጥንስስ ኢኮኖሚያዊ ግንኙነቶች ግን የህብረተሰቡ ኢኮኖሚያዊ ክፍሎች ተብለው ይጠራሉ። በአንድ ህብረተሰብ ውስጥ ክስተቶች፣ አስተሳሰቦች፣ አመለካከቶችና ከነርሱም ጋር ተያይዘው የሚገኙ ተቋሞችና ድርጅቶች በመርት ግንኙነቱ የሚወሰኑ እንደመሆናቸው መጠን በአንድ ጊዜ አንድ አይነት የመርት ግንኙነት ብቻ የበላይነትን ይዞ ሰፍኖ የሚገኝ ይሆናል። የመርት ግንኙነት የላዕላይ መዋቅሩ መሰረት ነው። የመርት ኃይል እድገት የሚፈጥረው የመርት ግንኙነት የንብረት ይዞታው የግል ወይም የወል ሊያደርገው ይችላል። የምርት መገልገያዎች ይዞታ የግል በሚሆንበት ህብረተሰብ በባሪያ አሳዳሪው በፊዳሉና በካፒታሊስቱ ስርዓት ውስጥ የሰው በሰው ብዝበዛና ጭቆናም ይኖራል። የምርት መገልገያዎች ይዞታ የወል ወይም የማህበራዊ በሆነበት ህብረተሰብ ውስጥ ጥንታዊ ጋርዮሽና ኮሚኒዝም የሰው በሰው የመበዝበዝና መጨቆን አይኖርም። እኩልነት፣ መረዳዳትና የወል ጥቅም የሚከበርበት ስርዓት ነው የሚሆነው።